Welcome to Martie A channel. እንኳን ወደ Martie A channel በደህና መጣችሁ። ዛሬ ደግሞ በሶ ነው የምንሰራው። Today we are going to make Besso Ethiopian snack. It is prepared from barley flour. As you can see, it looks nice and it's healthy for our body. ይሄ ለሰውነታችንም ጥሩ ነው። በተለይ ጨጓራ በሽታ ያለባችሁ ካላችሁ ጨጓራ የተላጠ ለሚል ሰው በሶ በጣም ጥሩ ነው። አባቴ ሲበላ ትዝ ይለኝ ስለነበረ ጨጓራ በሽታ ነበረበት። ይሄን ሲበላ ያስታግስለት ነበረ እና አሁን ወደ 2 ብርጭቆ የሚያክል የበሶ ዱቄት መጀመሪያ በወንፊት መታዋለሁኝ። ይሄንን ማደርገው ምናልባት እንደው በሶ ውስጥ መግባት የማያስፈልገው ነገር በሶ ዱቄት ውስጥ ካለ ለማጣራት ስለምፈልግ ነው ሁሉ ጊዜ። The first thing I will do will be sifting the besso flour. The besso flour is a flour which is specially prepared from barley. Now I will boil 2 cups of water for 2 cups of besso flour. አሁን እያፈላሁ ያለሁት 2 ብርጭቆ ውሃ ነው። ሁሉ ጊዜ የምጠቀመው እኩል በኩል ነው። 2 ብርጭቆ ውሃ ለ2 ብርጭቆ በሶ። አሁን የጨመርኩት ጨው ነው። በቂ ጨው መጨመር ያስፈልገናል። የኢትዮጵያ ቅቤ 1 ወይም 2 የሾርባ ማንኪያ እንጨምራለን። I just added enough salt and Ethiopian purified butter. ጨው ግን የማንወድ ከሆነም ደግሞ መቀነስ ይቻላል። አሁን የጨመርኩት በወንፊት የተመታውን የበሶ ዱቄት ነው። I just added the besso flour which I sifted earlier. Now I will mix it well. በደንብ አድርጌ እቀላቅለዋለሁኝ። በጣም ትኩስ ነው ያለው። አሁን በእጅ ለማሸትም ትንሽ ሞቅ ያለ ነው የሚሆነው። ግን ሞክረዋለሁ። እዚህ ላይ አሁን ምርጫችሁ ከሆነ በርበሬ ትንሽ በርበሬ ወይም ደግሞ ትንሽ ሚጥሚጣ መጨመር እንችላለን። If we choose to add Ethiopian berbere, we can add a little berbere or chili powder, which is called ሚጥሚጣ. I did not use berbere today. አንዳንዴ በርበሬና ሚጥሚጣ ጨምሬ እሰራለሁ። ዛሬ ግን አልተጠቀምኩም። የጨጓራ ህመም ያለባችሁ ባትጨምሩት መልካም ነው። አሁን በተለያየ ቅርጽ እናስቀምጠዋለን። የመጀመሪያው ድሮ እንደምንበላው ጭብጦ መሰለ የሚባለው ድሮ እንደዚህ በእጅ እናቶቻችን ሲሰጡን እሱን ያስታውሰኛል። ይሄ እንደዚህ በእጃችን ጨበጥ አድርገን እጃቸው ቅርጽ ላይ ያለበትን ስንበላ አስታውሳለሁና በዚህ መልኩ ማቅረብ እንችላለን። ወይም ደግሞ በአይስክሪም ስኩፐር እንደዚህ ስኩፕ አድርገን በቀላሉ ማውጣት እንችላለን። ወይ በድሮ አቀራረብ ወይም ዘመናዊ በሆነ መልኩ ማቅረብ እንችላለን። So I'm using an ice cream scooper to give it a shape, and the other shape is the way our parents used to serve besso for us when we were young. So it's both way is delicious anyways. ስሙ ጭብጦ ካልሆነ ከታች ኮሜንት ላይ ግለጹልኝ. And we serve it with tea. ይሄንን ከቆንጆ ሻይ ጋር እናቀርበዋለን።
ቆንጆ ሻይ በሶም በጣም ቆንጆ ነው ድርቅ ያለ አይደለም በጣም ለስላሳ አይደለም ትክክል ነው የሆነው ይሄኛውንም በጣም ይጣፍጣል It tastes really delicious አሁን ደግሞ በሌላ ሼፕ እንዴት እንደማዘጋጀው ላሳያችሁ በሶውን ጠፍጠፍ አድርግና ከዛ በኩኪስ መቁረጫ ኮከብ መልክ በያዘ መቁረጫ ቆርጬ እንደዚህ አርጌ አቀርበዋለሁ I also use a cookie cutter to give it a beautiful shape like this. I will keep cutting till I finish. The other way of cutting is just one bite. For one bite, it's just we will use a smaller cookie cutter, just like that. You know, you pick it up and you just eat one. ይሄ አቆራረጥ ደግሞ ያው አንዷን ያነሱ ቀጥታ ለመመገብ ይቀላል በትንንሹ ስለተቆረጠ እንደዚህ አሳምረን ቆርጠን መመገብ እንችላለን እንግዶች ሲመጡብን ማቅረብ እንችላለን ለዘመድም እንደዚህ መስራት እንችላለን ለሰውነታችንም ጠቃሚ ነው ይህን ቪዲዮ አይታችሁ ከወደዳችሁት ከታች ሼር የሚለውን በመጫን ለሌሎችም ሼር አድርጉ አዳዲስ ቪዲዮ እንዳወጣው ቀጥታ እንዲደርሳችሁ ከታች ሰብስክራይብ እና አጠገቡ ያለውን ደወል ተጫኑ If you like this video share it to your friends and subscribe and click the bell button right next to it Thank you for watching